የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ከካቢኔ አባላቶቻቸው ጋር በመሆን በምዕራብ ሸዋ ዞን በመገኘት በዞኑ እየተሰሩ ያሉትን የተለያዩ ፕሮጀክቶችን ተመልክተዋል። ጉብኝቱ ሌሎች ዞኖች ላይ ከዚህ ቀደም ሲደረግ የነበረው የክትትል አንድ አካል ነው ተብሏል። የአካባቢው ህብረተሰብ የዕለት ተዕለት ኑሮን ሊያቃልል የሚችለው በ1.1 ቢሊዮን ብር ወጪ እየተሰራ ያለው 97 ኪሎ ሜትር የሚሸፍነው የጉደር ዋዩ የመንገድ ፕሮጀክት በርዕሰ መስተዳድሩና በካቢኔያቸው በቀዳሚነት ያሉበት ደረጃ የተጎበኘ ነው። የመንገድ ግንባታው መጓተት ታይቶበታል ያሉት ርዕሰ መስተዳድሩ በፍጥነት ለማጠናቀቅ የተለያዩ አቅጣጫዎች መቀመጣቸውን ተናግረዋል። ከዚህ በፊት ለአንድ ኮንትራክተር ተሰጥቶ ጫና ተፈጥሮ ስራዎች ሲጎዱ ነበረ። እሱን ለመቅረፍ በሶስት ኮንትራክተር እንዲሰራ ተደርጓል። ይሄ አንድ መሻሻል አለው። ሁለተኛ እስካሁንም ያላቸው ፐርፎርማንስ በቂ ነው ባይባልም የተሻለ ነው። ከሌሎች ፕሮጀክቶች አንጻር የተሻለ ነው ልንል እንችላለን። እንግዲህ ወደፊት ከላዩ ላይ መማር ያለብንና ዛሬ በዳይሬክሽንም የሰጠንበት ከዚህ በኋላ በክልላችን ውስጥ የሚሰጡ ኮንትራቶች ቢያንስ 16 ሰዓት መሰራት እንዳለባቸው የኮንትራት ውል ውስጥ እንዲገባ አንድ ካምፓኒ መጥቶ መንገድም ይሁን ህንፃ፣ ሌሎችንም ግንባታዎች ውሃ ሲገነባ በቀን 16 ሰዓት የመገንባት ኃላፊነት እንዲኖረው ተደርጎ ነው ዛሬ አቅጣጫ ያስቀመጥ ነው። ይሄም ኮንስትራክሽን አንዱ የጊዜ ጉዳይ ነው። መንገዱ ተገንብቶ ሲጠናቀቅ ለአካባቢው ነዋሪዎች ዘርፈ ብዙ ጠቀሜታን ያስገኛል ያሉት ርዕሰ መስተዳድሩ ከዚህ ባለፈ ወደ ሆሮ ጉድሩ ወለጋ ያለውን መስተሳስር ከባኮ በተጨማሪ አማራጭ እንደሚሆንም ተናግረዋል። እዛ አካባቢ ያለውን ምርት የግብርና ምርቶች በቀላሉ ወደ ገበያ ለማውጣት የአርሶ አደሩን ህይወት ለመቀየር ማህበራዊ መስተጋብሩን ወደ ላቀ ደረጃ ለማሻገር ትልቅ እድል የሚሰጥ ነው። ይህንን ተመልክተናል። ስራው ማበረታች ነው። በተቻለ መጠን ተከታትለን በአጭር ጊዜ ውስጥ ጨርሰን የምንወጣበትን አቅጣጫ ተቀምጧል። ከሶስት ቢሊዮን ብር በላይ ወጪ ይፈጃል የተባለው የጉደሬ መስኖ ፕሮጀክትም በርዕሰ መስተዳድሩ የተጎበኘው ነው። በክልሉ በተግባር ለግብርናው ዘርፍ የተሰጠውን ትኩረት ማሳያ ነው ያሉት ርዕሰ መስተዳድሩ ግንባታው መዘግየት ይታይበታል፣ ነገር ግን በፍጥነት ማጠናቀቅ ይገባል ብለዋል። ይሄ መስኖ ፕሮጀክት ወደ ስራ ተገብቷል፣ ግን ፍጥነት ላይ ትልቅ ውስንነት አለው። ኮንትራክተሮቹ በሚፈለገው ፍጥነት እየሄዱ አይደለም። ለሱ ፍጥነት እንዲጨምሩ አቅጣጫ ተቀምጦላቸዋል። ሰዓት ጨምሮ እንዲሰሩ አቅጣጫ ተቀምጧል። ዲዛይኑ ላይም የተተዉ ቦታዎች ክፍት ቦታዎች አሉ። መስኖ ሊለማ የሚችል ክፍት ቦታዎች አሉ። ሌሎችም የመስኖ የውሃ አቅሙ ሌሎች ተጨማሪ ሄክታሮችንም ማልማት ይችላል። ወደ 7000 ሄክታር ላይ ነው የሚፈሰው። ከዛ ውስጥ አሁን ኢፊሽንትሊ እነሱ ወደ ዲዛይን የከተቱት ወደ 5000 ነው። ከዛ በላይ እንዲሆን አቅጣጫ አስቀምጠን በሚቀጥለው ጊዜ አሁን ሪቪዥኑ እየሰሩ ስለሆነ ሪቪዥኑን ጨርሰው እንዲያስተካክሉ አቅጣጫ አስቀምጠናል። ከዚህ ባለፈ በበጋው ስንዴን በመስኖ የማልማት ውጤትን በማሳ በመገኘት ተመልክተዋል። ምርታማነቱን የተመለከቱ አርሶ አደሮች በስፋት ወደ ማልማቱ መግባታቸውንም ነው የገለጹት። በመስኖ የማልማት ስራ ይበልጥ ውጤታማ እንዲሆንና ሌሎች የግብርና ስራዎች ላይ ትኩረት የክልሉ መንግስት ይሰጣል ያሉት የክልሉ ርዕሰ መስተዳድር ከዚህ ባለፈ የማዘመን ስራው ላይ ትኩረት ተሰጥቷል። ግብርናውን የማዘመን በቴክኖሎጂ የማገዝ ትራክተሮችን የማቅረብ ሰው ወደ መካናይዜሽን እንዲገባ ከፍተኛ ስራ እየተሰራ ያለው። ፓራራሊ ደግሞ በኢሪጌሽን እንዲደገፍ ከፍተኛ ስራ ነው እየተሰራ ያለው። ፓምፖች ባለፈውም እንዳያችሁት ተሰርቷል። አሁንም ተጨማሪ 5000 ታዞ ፕሮሰስ እየተደረገ ነው ያለው። እሱንም ወደ መስመር እናስገባለን። ትላንት በተደረገው ጉብኝት በአምቦ ከተማ የተጀመሩ የውስጥ ለውስጥ የአስፓልት መንገዶችም ተጎብኝተዋል። የተጀመሩ ፕሮጀክቶች በታቀደላቸው ጊዜ እንዲጠናቀቁ ከፍተኛ ክትትል እንደሚደረግም ርዕሰ መስተዳድሩ አስታውቀዋል።